ሰላም ጤና ይስጥልኝ የፕራይም ሚዲያ ተከታታዮች ይህ ወጋ ነው እንደሚታወቀው ኢትዮጵያ ሀገራችን የተለያዩ የዳበሩ የፍትህ ስርዓቶች ያሉባት ሀገር ስትሆን ከነዚህ ውስጥ የጋሞ ብሔረሰብ ይጠቀሳል በጋሞ ብሔረሰብ ባህላዊ የፍትህ ስርዓት ዱቡሻ ሲባል ይህ ስርዓት የሚመራበት ህገ መንግስት ደግሞ ወጋ ይባላል እኛም ለዚህ ፕሮግራም ርዕስ ይሆን ዘንድ ወጋ የሚለውን ቃል ከጋሞ ብሔረሰብ የተዋስነው ሲሆን በዚህ ፕሮግራም የተለያዩ የፍትህና የህግ ጉዳዮችን እንዳስሳለን ከኛ ጋር ቆዩ በዛሬው ፕሮግራማችን የምንወያየው በተለያዩ ብሔር ብሔረሰቦች እየተነሱ ያሉ የማንነትና እንደ ክልል የመደራጀት ጥያቄን አስመልክቶ ይሆናል በዚህ ጉዳይ ላይ ሰፊ ማብራሪያ እንዲሰጡንም እንግዳ ጋብዘናል የዛሬው እንግዳችን አቶ ደሳለኝ ከበደ ካዛ ሲሆኑ አቶ ደሳለኝ ከበደ ካዛ ከብሔር ብሔረሰቦች መብት አንጻር የተለያዩ ጥናታዊ ጽሑፎችን የሰሩ ግለሰብ ናቸው የድረ ምረቃ ጥናታቸውን በሰሩበት ዩኒቨርሲቲ ኦፍ ሮም ላሳፔዛ ከብሔር ብሔረሰቦች የራስን እድል በራስ ከመወሰን ጋር ተያይዞ በሰፊው የተነበበላቸውን ጥናታዊ ጽሑፋቸውን ያቀረቡ ግለሰብ ናቸው በተጨማሪም አቶ ደሳለኝ ከበደ በተለያዩ የመንግስት ተቋማት ውስጥ በዳኝነት በአቃቢ ህግነትና በፍርድ ቤት ፕሬዝዳንትነት አገልግለዋል አቶ ደሳለኝ በአለም አቀፍና በአገር አቀፍ መንግስታዊ ያልሆኑ ድርጅቶች ውስጥ በአማካሪነትና በጥናት እየተሳተፉ ያሉ ግለሰብ ናቸው አቶ ደሳለኝ ጥሪያችንን አክብረው ስለመጡ እናመሰግናለን ወደ ውይይታችን እንገባለን እንግዲህ አቶ ደሳለኝ እንደሚያቁት የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በርካታ ሁነቶችን አገራችን እያስተናገደች ትገኛለች ከዛ መሃል የእንደ አዲስ በክልልነት የመደራጀት ጥያቄ ጎልቶ የወጣ ጥያቄ ነው በዚህ ረገድም የተለያዩ ጥያቄዎች እየተነሱና መንግስትም እነዚህ ጥያቄዎችን ለመመለስ የተለያየ አማራጭን አስቀምጦ እየሄደበት ያለ ጊዜ ነው ያለው በተደጋጋሚ የሚነሱ ነጥቦች ነገር ግን ህዝቡ በደንብ ያልተረዳቸው ብዬ የማስባቸው ነጥቦች ላይ ምንነታቸው ላይ አጠር ያለ ማብራሪያ ቢሰጡኝ ለምሳሌ ራስን የማስተዳደር ጥያቄ ማለት ምን ማለት ነው የብሔር ብሔረሰቦችና ህዝቦች መብት የሚባለው ምንድነው ህጋዊ ትርጉሙስ በተለይ ደግሞ እርሶ በሰፊው ጥናቶትን ራስን ማስተዳደር ላይ ራስን በራስ ማስተዳደር ላይ ሰርተዋል ራስን በራስ ማስተዳደርስ ምንድነው እነዚህ ነገሮች ተያያዥነት ስላላቸው ነው ሁሉንም ያነሳሁት እንደየአግባብነታቸው ምን ማለት ናቸው ከሚለው ብንጀምር እሺ በቅድሚያ ስለጋበዛችሁኝ ያመሰግንኩኝ ያው በዚህ ከብሔረሰቦች መብት ጋር በተያያዘ በተለይ ራስን በራስ ከማስተዳደር ጋር በተያያዘ የክልል ጥያቄዎች ወደ ደቡብ አካባቢ ደቡብ ብሔረሰቦችና ብሔሮች ብሔረሰቦችና ህዝቦች ክልል ተብሎ በሚጠራው አካባቢ ራስን በራስ ከማስተዳደር አኳያ አንዱ የሆነው የክልል የመደራጀት መብት ነው የክልል ጥያቄዎች የዞን ጥያቄዎች ወረዳ እንሁን ጥያቄዎች ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሰፊው ስነሱ የነበሩ ከነበሩ ጉዳዮች ዋነኛው ነው በአሁኑ ጊዜ ደግሞ ወቅታዊ አጀንዳም የሆነ ጉዳይ ነው ከዚያ በፊት ግን አልነበረም ማለት አይደለም በሰፊው ግን ትኩሳት እንደ ትኩሳት የሆኑ ከሆኑ ጉዳዮች አንደኛው ይሄ ነገር ነው በዚህ ምክንያት በኔ እይታ ህዝቡ ውስጥ ብዙ ቪጂታዎች ተፈጥሯሉ እነዚያም ቪጂታዎች ደግሞ ማጥራት አስፈላጊ ነው ህብረተሰቡ ስለ ጉዳዩ ያለው ግንዛቤ ምን ያህል ነው ምሁራን በተለያየ ሙያ የሰለጠኑ ምሁራን በዚህ ጉዳይ ላይ ራስን በራስ ማስተዳደር ማለት እስከምን ማለት ነው የክልል አደረጃጀት ወይም ከክልል አደረጃጀት ጋር ተያይዞ ያሉ ነገሮች ምንድናቸው መልካም አጋጣሚዎችስ ምንድናቸው ቻሌንጆች ምንድናቸው እንዴት ነው መፈታት ያለባቸው ከኢትዮጵያ ህገ መንግስት አንጻርና ኢትዮጵያ ከተቀበለቻቸው የዓለም አቀፍ ስምምነቶች አንጻር የሚለውን ነገር በተመለከተ ብዙ ቪጂታዎች አሉና ፕራይም ሚዲያ ሃውስ ሲጋብዘኝ